ሰላም ጤና ይስጥልን የተከበራችሁ ውድ የሃናና ዲስ ቤተሰቦች ሁላችሁም በእያላችሁ በሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሳቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይጀላችሁ የቀረብኩት መረጃ በአማራ ክልል በተለያዩ ከተማዎች ላይ ከትላንትና ጀምሮ መጠነኛ ውጥረት እንደነበረ ተነግሯል። በትላንትናው ዕለትም በደሴ አካባቢ ከፍተኛ ውጥረት እንደነበረ ተነግሯል። የሀገር መከላከያ ሰራዊትም በአራት አቅጣጫ ከበባ እንደፈጸመ ተሰምቷል። ጀግናው የደሴ ህዝብም ልጆቻችንን አናስበላም በማለት ተፋጦ እንደሚገኝ ተነግሯል። በፋኖና በአፋኙ ቡድን መካከል መጠነኛ የተኩስ ልውውጥ እንደተደረገም ተሰምቷል። ተይዞ የነበሩ የፋኖ አባላትን አስለቅቋል። ትላንትና በደሴ ተከስቶ የነበረውና ዛሬ ያለበት ሁኔታ ምን ይመስላል? ዝርዝሩን እንመለከተዋለን። በሌላ መረጃ ደግሞ ደሴና ኮምቦልቻ እንዲሁም ሐይቅ መርሳ ወልዲያ አካባቢ ለሚገኘው የአማራ ፋኖና ሚሊሻ አስቸኳይ መልእክት ተላልፏል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ወደ ቀዳሚ መረጃ ስናልፍ ከትላንትና ጀምሮ በአማራ ክልል በደሴ አካባቢ ከፍተኛ ውጥረት እንዳለ ተነግሯል። በተጨማሪም በዛሬው ዕለት በአማራ ክልል በተለያዩ ቦታና ከተሞች ላይ ከፍተኛ ውጥረት እንደነበረ ከተለያዩ ከተሞች ያገኘነው መረጃ ያመለክታል። በደሴ የፋኖ አባላትን ከበባ በመፈጸምና የፋኖ አመራሮችን ቀስ ብሎ ለማፈን የተሞከረው ሙከራ ሊከሽፍ እንደቻለ እየታወቀ ሲሆን፣ በጀግናው የደሴ ህዝብና የደሴ ፋኖ ርብርብ ታፍኖ የነበሩ ሁለት የፋኖ አባላትን ከፋኙ ቡድን ለማስለቀቅ ተችሏል። በደሴ ካምፕና የፍተሻ ኬላ አካባቢ አፋኙ ቡድን ድራማ ሰርቶ እንደነበረ ተነግሯል። የጸጥታ ኃይል ላይ በእንቡ ተወረወረ ብሎ በፍጥነት ወደ ጅምላ አፈናና ህግ እናስከብራለን በሚል ሽፋን የጀመረው ሙከራ የፋኖ ቁመና ታይቶ ሊከሽፍ እንደቻለ ተሰምቷል። ኃይል በመጨመር የመከላከያ ሰራዊቱ ቁልፍ ቦታዎች ላይ ከባድ መሳሪያ በማጥመድ ለመቅበብና ለማስፈራራት ሞክሯል። በሸባሪው የተነጎራሪ ታጣቂ ቡድን በደሴ ቦር ሜዳ በከፍተኛ ተጋድሎ በወሎ ፋኖ በዘመነ ካሴ የሚመራው የጎጃም ፋኖ በአማራ ልዩ ኃይል አከርካሪው ተመቶ ወደ መቀሌ ሊመለስ የነበረው አሸባሪ ቡድን በድንገት ታሪክ ተቀይሮ በሴረኛ የመከላከያ አመራር ባልታወቀ ሁኔታ ደሴና አካባቢው በቁጥጥር ስር እንዲገባ መደረጉ ይታወሳል። የደሴ ህዝብም ከፍተኛ መከራ እንዲከፍል መደረጉን ያነሳው የፋኖ ከፍተኛ አመራር ዛሬ የደሴን ፋኖን በአጠቃላይ ልክ እንደ አይኑ ብሌን እየጠበቀ ይገኛል ብለዋል። የደሴ ህዝብ ከፋኖ ጋር መሆኑን በተግባር አሳይቷል። ሞት አይፈራም፣ ደፋር ነው፣ የጦር መሳሪያም አይሸሽም ሲሉ ተናግሯል። ይህን የተመለከተው አፋኙ ቡድን ከትላንትና ጀምሮ ከበባውን አጠናክሮ ተፋጦ ይገኛል። ለመሆኑ በደሴ ምን ተፈጠረም? ዛሬስ ምን ደረጃ ላይ ይገኛሉ? ይህንን በተመለከተ መንግስት በህግ ማስከበር ስም ያሰማራው ኃይል በደሴ በካምፕ ያሉ የአማራ ፋኖ አባላትን እየከበበ እንደሆነ የሰማው የፋኖ አባላት ወዲያውኑ ራሱን ዝግጁ ማድረግ ይጀምራል። አፋኙ ቡድን ከካምፕ ውጭ የነበሩ የፋኖ አባላትን ጠልፎ በማፈን ይወስዳል። በኃይል ታፍኖ የተወሰዱ ሁለት የፋኖ አባላትን በተደረገ መጠነኛ የተኩስ ልውውጥ ለማስለቀቅ ተችሏል። የቆሰሉ የፋኖ አባላት እንዳሉ ተገልጿል። በተመሳሳይ ለማፈን ከመጣው ታጣቂ ቡድን የቆሰለ እንዳለም ተነግሯል። የደሴ ፋኖ ራሱን ለመከላከል የወሰደ እርምጃ እንደሆነ ተነግሯል። ከአማራ ፋኖ የጣው መረጃ እንዳመለከተው ግንቦት 20 ቀን 2014 ዓመተ ምህረት ሁለት የፋኖ አባላትን መንግስት ህግ በማስከበር ስም በሰማራው ኃይል አላግባብ ታፍኖ መወሰዳቸውን ተከትሎ ምን አጠፉ? ስለምን ይታፈናሉ? ልቀቁ አለቅም በሚል ጭቅጭቅ መነሳቱ ተነግሯል። ከቀኑ 11 ሰዓት አካባቢ በተፈጠረው አለመግባባት እስከ መጠነኛ የተኩስ ልውውጥ የደረሰ ግጭት እንደነበረና የቆሰሉ ሰላማዊ ነሩ ተነግሯል። የተኩስ ልውውጡ እየጨመረ ሲመጣ አፋኙ ታጣቂ ቡድን ይዟቸው የነበረ ሁለት የፋኖ አባላት ለመልቀቅ እንደተገደደ ተነግሯል።
በደሴ ከተማ ወደ ሃይቅ መውጫ ኬላ አካባቢ ባለው የአማራ ፋኖ በደሴ ካምፕ ላይ በውስጡ ያሉ አባላትን ለመቆጣጠርና ትጥቅ ለማስፈታትም በአራት አቅጣጫ ከበባ ያደረገ ኃይል እንዳለ አወቁ። መጀመሪያ ይሄ ህግ ማስከበር የሚለው ሚሽናቸው ወደ ደሴ እንደማይመጣ ሲነገርና ለማዘናጋት ከፍተኛ ዘመቻ ሲደረግ ቆይቷል ሲሉ ያስረዳሉ። በመጨረሻ ጊዜ ደርሶ ሰላም ለማስከበር በሚለው ዘመቻ መንግስት እየወሰድኩ ነው የሚለው ኦፕሬሽን አካል መሆኑን የጠቀሱት የፋኖ አመራር ግንቦት 19 ቀን 2014 ዓመተ ምህረት ከቀኑ 10 ሰዓት አካባቢ ሚካኤስ መስፍን የተባለው ሾፌራቸው እስከሚያሽከረክረው መኪና ጋር በቁጥጥር ስር መግባቱን ይናገራሉ። ሹፌሩም በእለቱ ከደሴ አራተኛ ፖሊስ ጣቢያ ወደ አንደኛ ፖሊስ ጣቢያ ወስደው ያሰሩ ስለመሆኑ ተናግሯል። ግንቦት 19/2014 ዓመተ ምህረት ጠዋት አካባቢ በተመሳሳይ ወደ አማራ ፋኖ በደሴ ካምፕ ዙሪያ የመጡ የጸጥታ አካላትን ከካምፑ በቅርብ ርቀት ላይ ቁርስ እየበላ የነበረ የፋኖ አባል ለማፈንና ትጥቅ ለማስፈታት ሲሞክሩ የፋኖ አባሉ ፈቃደኛ ባለመሆኑ አልተሳካላቸውም ሲሉ ተናግሯል። በአጠቃላይ እነ ፋኖ ሰለሞን አሊ የሚመሩት የፋኖ አባላትም የተደረገብን ነው ያሉትን አፈና በመቃወማቸው በኃይለ ሰላም እናስከብራለን፣ ካምፕ እናስለቅቃለን፣ እንዲሁም ትጥቅ እናስፈታለን ያለው መንግስት ያሰማራው ከአራተኛ ፖሊስ ጣቢያ አካባቢ የተነሳው አፋኝ ኃይል ቁጥሩን እየጨመረ በአራት አቅጣጫ ከበባ እንደፈጸመ ባለን መረጃ አውቀናል ይላሉ ሲናገሩ፣ በካምፑ ያሉ የፋኖ አባላትም በሰላም እጃቸውን እንዲሰጡ መልእክተኛ በማከታተል እየተላከ ሲሆን የፋኖ አመራሮችም እዚህ ህጋዊ ፋኖ በህግና ስርዓት የሚመራ በህዝብ የሚታወቅ የህዝብ ልጅና የአማራ ፋኖ እንጂ አንድ ወንጀለኛ ፋኖ የለም እጅ አንሰጥም ማለታቸው ተሰምቷል። ጉዳዩን የሚከታተለው የደሴ ህዝባችን ከያለበት ይሰባሰባል። የሸበሪው የህወሓት ቡድን አሳልፋችሁ ሰጣችሁና ጥላችሁን ስትፈረጥጡ የደረሰልን የአማራ ፋኖ ነው፣ እነዚህ ልጆቻችን ናቸው፣ ወንበዴና ዘራፊ አይደሉም ይሉና ሌላ ከበባ ይፈጽማሉ። ወዲያው የተለመደ ድራማቸውን መስራት ጀመሩ ይላሉ ሲናገሩ፣ እዛው የፋኖ አባላትን ለመከፋፈል ተጀመረ። በደሴ ከተማ በምባሁዋ ክፍለ ከተማ ኬላ አካባቢ የከተማችንን ሰላም ለማስጠበቅ በፓትሮል ፍተሻ ላይ ተሰማርተው የነበሩ የጸጥታ ኃይሎች ላይ በፋኖ ስም ተደራጅተው የወንብድና ስራ ሲሰሩ የቆዩ ግለሰቦች በጸጥታ ኃይሉ ላይ ቦምብ ተወረወረ በማለት ይናገራሉ። ሁለት ህዝባዊ ፖሊስና አንድ አድማ ብተና በማቁሰል ሊሰወር ሲል በጸጥታ ኃይሉ ክትትል በቁጥጥር ስር ውሏል በማለት ይናገራሉ። ከዚህ በፊት የደሴ ከተማ ሰላም ነበረች፣ እንደዚህ አይነት ነገር አልተከሰተም። አፈና ሊፈጽም የመጣ አፋኝ ቡድን የፋኖ አባላትን ለመቆጣጠር ከበባ ሲፈጽም እንዴት አሁን ተከሰተ በማለትም ህዝቡ ያፋጥጣቸዋል። የደሴ ህዝብ በአጠቃላይ የቀረበውን ክስ አልተቀበለውም። ይህን ድራማ በጎንደርና በጎጃም የፋኖ ወንድሞቻችን አባላት ላይ ሲሰራ ተመልክተናል። አንሸወድም ብሎ ህዝቡ ያምጻል። በጎንደር የተሰራው ደባና ሴራ መላው የደሴ ህዝባችንን ጠንቅቆ ያውቀዋል። ለይቶና ከፋፍሎ ከመሸለም የጀመረው ሴራ እስከ የሃይማኖት ብጥብጥ እስከ ማስነሳት የደረሰውን የጎንደር ህዝብና የፋኖ አባላትን ለመከፋፈልና ጸጥ ለማድረግ እንደሆነ እናውቃለን ሲሉ ተናግረዋል። ዛሬም የጎንደር ፋኖን የመንግስት ፋኖና ዘራፊ ፋኖ በማለት ለመከፋፈል ከፍተኛ ጥረት እየተደረገ ይገኛል ብለዋል። ይሄ ግን በደሴ ከተማ አይሳካም፣ አትሞክሩት በማለት አስረድተዋል። በጎንደር ትላንትና የፋኖ አባላት ያወጣው መግለጫ በተመለከተ ልክ እንደ አብን መግለጫ ለመከፋፈል ተሞክረዋል። በመሆኑም መንግስት ያሰማራውን ኃይል በአስቸኳይ እንዲሰበሰብ ሲሉ ጥሪ አስተላልፈዋል። መንግስት ይህን የለየለት አፈናና የመተላለቅ መንገዱን መርጦ ከገፋበት ግን ለሚደርሰው ሁለንተናዊ ችግር ፋኖ ኃላፊነቱን የማይወስድ እንደሆነ መላው የደሴ የአማራ ብሎም የኢትዮጵያ ህዝባችን
እንዲያውቅልን ሲሉ ጥሪ አስተላልፈዋል። ዛሬም በደሴ የሚገኘው የፋኖ ስብስብ ራሱን አስከብሮ ያለ ሲሆን ከበባ የፈጸመው የአፋኙ ቡድን ቦታ ቦታውን ይዞና አድፍጦ እንደሚገኝ ተናግሯል። በተጨማሪም ለመርሳና ለወልዲያ አካባቢ አስቸኳይ መልእክት ተላልፏል። በርካታ ብረት ለበስ ተሽከርካሪና የመከላከያ ልብስ የለበሱ ታጣቂዎች ከደብረ ብርሃን መስመር ተነስቶ ኮምቦልቻ፣ ደሴን አልፎ ሐይቅ፣ መርሳ እንዲሁም ወደ ወልዲያ መስመር ከትላንት አመሻሹ ጀምሮ በመጓዝ ላይ እንደሚገኙ የተገለጸ ሲሆን ኮምቦልቻ፣ ደሴ ዙሪያ፣ ሐይቅ እንዲሁም በተለይ መርሳ ወልዲያ ዙሪያ ያለ የፋኖ አመራር እንዲሁም የፋኖ አባላት በአጠቃላይ ራሱን እንዲጠብቅና ዝግጁ እንዲያደርግ ጥሪ ተላልፈዋል። በወልዲያ፣ በመርሳ፣ በቆቦ እነ ፋኖ ምሬ ወዳጆ እጅግ በጣም ጠንካራ ሰራዊት እንደገነቡ ይነገራል። እነ ፋኖ ምሬ ወዳጆ ራሳቸውንና የፋኖ አባላቱን በጥንቃቄ እንዲጠብቁ ጥሪ ተላልፈውላታል። የተከበራችሁ ያናና ዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝላችሁ መረጃ ይሄን መስላልም። በሌላ መረጃ እስከምንገናኝ ቸር ሰንበትም።